No, are you guys dating in Milan? Are we guys? Are we dating? Ah, ne, ሁለታችሁ ግን ጥንዶች ናችሁ? አዘ ቡጉር የምን ምልክት ነው? ቡጉር ቡጉር እንትና የቆሻ አ? እኔ ደዛሪ ዘምቡት አረ አይደለም ኮረንቲን ላይ ስለሆነን ትንሽ አንዳንድ ስሜቶች ያይላሉ። ነው እኮ ቡጉር እነት እንደዛ እና ለውዝ ምናምን መብላት የለበትም መሰለኝ። እኔ ግን የሰማሁት ቆሻሻ ሲጣራቀ ቆሻሻነት እኮ እንዳለ ሆኖ ግን ቆሻሻና ስሜት ሲታከልበት አስቡ። እንዴም ቡጉንጅ አለመውጣቱ አሪፍ። ኦኮኮኮኮኮ እስቲ አሁንም ተደፊያ እንደለመደብሽ ይኸውላችሁ ግሬሱ ራሱ በጣም የሚገርም ነው። ግን ይሄ አዎ ግን አቤል አይሩጥ ና ኮሜንት ነው። አቤል አንድ የሰራበት ቪዲዮ አለና ሌባ ሆኖ ነው የሰራው። መክሊት በኦዲሽን ነበር ያሳተፈችው። በቀረጻው ወቅት ተኮላሸ አይልኮ አንዴ ቪዲዮን እንትሪዳ ነው እና ነው ቪዲዮ ላይ ስለ አቤል አራራ ተሰጡ ኮሜንቶች ነው እና ነው ነው ያጠገውኝ ነይ ነይ በእናች ነይ አንዴ አንደኛው ኮሜንት እዴ ጀለስካ በሂል ጫማ ነው እንዴ ምትሮጡ አይውለ የምር ወይ አራራጡ ግን ከጀሶ ተሰርቶ እንዳይፈርስ እየተጠነቀቀ ነው የሚመስለው የምር ነው አውቀይ አውቆሎ አይደለም የምር እዛብየር በቃ ቀልዱስ ቀልዱስ ቀልድ ነው የልጁ ሩጫ ግን ምን ይሄ አይዞሽ ገለቴ አይዞሽ አይዞሽ ገለቴ አይዞሽ አይዞሽ በቃ ሞዴሊስት ሌባ ይላል ካቶኪ ካቶ ሩጫ እኛ ሰቀ ይወለ ሶስ ከቤት ካልወጣ ሰው የሚጠበቅ ሩጫ ሁነት ሌባ ነው ይልጅ ይላል ሰርግ ላይ ሞባይል ሲሰርቅና ቦርሳ ሲጎረጉር ተይዞ ሰርግ ላይ እስኪ ሸናኑ ይተከረው ኢስቱ ይስታዳራሽ ተዚህ ለካል ወይ አቤል ማጥ በደም ኢስቱ ይስታዳራሽ ያው ሰርግ ትገባለ ብዙ ጊዜ እና ሰርቀሃል ወይ ሰርቀሃል አክ ታይታል ማለት ነው አር ዩ ቲፍ ዩ አር ቲፍ ኦር ኖት ኬክ ሌላ ሌላ ድገምለ አሮራጥሽማ የሆነችክማ ውስጥሻለች ባለቂ ማን ያሳይ ቆስላውራጣት አገሮት ይይዘውራጣት ይምኑዋል 30 ጊዜ ነው ያየሁት ማለት እጥፍ ስላለ ነው አየሁት አያ እንዴት ብሎ ነበር አውራጣትሽ አውራጣትሽ እኮ እንትን ነው ነው አጥንት ያለው አይመስልም የውነት ወይ ቪዲዮ ነው ሰይሻለሁ ማን ነው ነው የሚያስተውለው ነው እንዴት አውራጣት እንዴት አስተ እንኪን ኪችን እንችላን በቤት አስቴርናት አልማዝ እንዴ የምትሮጣው ሁለታችሁ ግን ጥንዶች ናችሁ? የእውነት መክሊት ባለፈው ከተላንት ወዲያ እራት ልንበላ ተገናኝተን ሚስቴ ነሽ ብላ ያስተዋወቀኝ ልጅ ነበር። ዝም በይ ውሸት ነው ነይላ ለካ ራሱ ነው እየሮጠ ነበርና ከጀርባ ነው ያየሁት። እኔ ደግሞ ከታይ ስሮጥሮም ሰራሁኝ። እኔ እኮ እውነት ሃይ ስኩል እያለ ትምህርት ቤት ነው ወክዬ አጭርቀት እስቲ እንትን በለው ድምጽ አይሰማም አጭርቀት ምን ይሮጥ ነበር ሃይ ስኩል እያለ አጭርቀት ነው ይታጭርቀ የሚሳርግ አይ ምን ነው እንደና እንደዚህ ፈታብ ያላቅም በኮሜንት የሆነ ሰው ቀሚስ አርጓል ቀሚስ አርጋ አጥቅም የሆነ ሰው ቀሚስ ሴክሲ ሌክስ የሆነ ሰው እንዴ እግርሽ እንደዚህ ያማለ እንዴ ያ እስቲ ካቶክ ያቤል ሩጫ ያቤል ሩጫ ይሽ ኮሜንት ያቤል ሩጫ እንዴ
ልሮጥ ቲክቶክን ተመልከት ፎሎወር ለመሰጥ ያለ ፍላጎት አያችሁ እንዲሮጥ ሁሉ ባካችሁ ፎሎ አርጉኝ ወይኔ እያረበኩት እኮ ነው ቁጭ ኪንታሮት ይጣባል ኪንታሮት ለምን እንደሚወጣው ሙቁ ነገር ላይ አትቀመጡ በጣም ሙቀት ላይ ከመቀመጥ የተነሳ ኪንታሮት ላይ ራሱ ኪንታሮት ወጣል መንታሩ ማለት ነው ሰማት እቺ ትዊንስ ነው መንታ አራ ቆይ በጣም ነው የሚችለው ወይኔ ባላው ያ ቢት ያ የናት ይሰራል አቤት ያንተ ስራ የቆጡን አውርድ ብላ አንዴ ካሜራማን ያለ ያንሰ የመጣው ታች ኮንጆለ እጭ ወድጭ ነው ባካቹ